አቤት ዘንድሮ አቤት ዘንድሮ አቤት ዘንድሮ ምን ያነት ጉድ ውስጥ ነው ያለሁት? አይሞት አይሞት ምን አለ መተሽ ብትወስጂኝ ሞት። አይ አንቺ ሞት ምን ነው እኔ ላይ ዘገየሽ እንደዚህ የለፈው? አረ እኔ መረረኝ። አረ ሞት አረ ሞት አረ ሞት ለሌላ ነገር ቢሆን እኮ ትመጫለሽ። አቤት ጠራህ መሰለኝ። አይ ለሌላ እኮ አይደለም ሸክሙን እንድታግዘኝ ነው። ሸክም የምን ሸክም? ማን ነው የምትሸውደው አንተ? የሞት መልአክ እኮ ሰራላ። አቤት አቤት ነፍስ፣ ለዚች ነፍስ እኮ ነው። ወይኔ ነፍስ! አይ ነፍስ! አይ ለዚች ነፍስ እኮ ነው። ወይኔ ወይኔ ወይኔ! አንተም ፈለገች